浪迹了。እየተለማመድክ እየተለማመድክ ከአንደኛው ሁለተኛው ከሁለተኛው ሶስተኛው ከዚህም በኋላ ደግሞ እስከ መጨረሻው ላለው ለውጤት ይበቃሉ ብለን ከምንገምታቸው ውስጥ ዛሬ ያሳየን በራስ የምትማመን ችሎታ ስቴጁን የሚያስ ችሎታ በድምጽ እንደ ልብህ የመጠቀም ችሎታ የሚያመላክት ነገር አለ። ስለዚህ በርታ። ጥሩ ነው። ጥሩ ነገር ነው ያየነው። ደስ ብሎኛል። ለም ደስ ጥሩ ነው የሰራሁ የሚል ምነት አለኝ። በተወሰነ ደረጃ እንግዲህ ወደ ቀጭን ድምጽ በመተደበት ጊዜ አንደኛ ማይኩን ትንሽ ለማራቅ ሙከራ አርጋ ግን ለትንሽም ከቅኝት እንዳትወጣ ጥንቃቄ ማድረግ ይቻላል እንጂ በአብዛኛው ጥሩ ነው የሰራሁ የሚል ምነት አለኝ። ስዘፍን ደስተኛ ሆነ ዘፈን ከምንም በላይ አንተ የወደድከው ነገር አንተ ተደሰትክበት ነገር ሰው ማዳምጦ ሊደሰት የሚችልበት መንገድ ስለከፈትክ ሰው ለመግዛት ሞክራል እኛን ገስተናል በተረፈ ጥሩ አስተያየት ነው ነው መልሱን እንግዲህ መጨረሻ ሶላቲዮ